1879 የታሪክ ማስታወሻ ነው። የራስነት ማዕረግ የተሰጠው ራስ በዛብህ ተክለ ሃይማኖት በእቴጌ ጣይቱ ዘንድ ከፍተኛ ተቀባይነት በማግኘቱ እቴጌ ጠርተው እንዲህ አሉት፣ ጸባይህን ካረምክና ቁም ነገረኛ ከሆንክ ያጤ ምኒልክን የልጅ ልጅ ዘነበወርቅ ሚካኤልን እድረሃለሁ አሉት። ዘነበወርቅ ማንበብ መጻፍ እንዲሁም መዝሙረ ዳዊትን መድገም የምትችል በቤተ መንግስት አስተዋይ የምትባል ነበረች። ዘነበወርቅን እቴጌ ጠርተው 35ኛ አመቱን የደፈነውን ራስ በዛብህ ተክለ ሃይማኖትን ተዋወቃት። ውሃ ጣጭህ እርሷ ነች ብለው እንዲተዋወቁ አደረጓቸው። ራስ በዛብህ ዘኑዬን አየት ተደረጋት። የልጅነት መልኳ ልዩ ነው። አይኖቿ ገለጥለጥ ብለዋል። ገለጥ ብለው ከደን ሲሉ አንዳች መልእክት አላቸው። ስስ ከንፈሮቿ የሚናገሩት ነገር ያላቸው ይመስላል። ራስ በዛብህ ዘኑን ከተመለከተ በኋላ ለእቴጌ እጅ ነሳ። መልእክቱ ትሁን ፈቅጃለሁ ማለቱ ነበር። ራስ በዛብህ ከሄደ በኋላ እቴጌ ዘነበወርቅን እቅፍ አድርገው ልጄ ራስ በዛብህ ባልሽ እንዲሆን ጌቶች ፈቅደዋል፣ ግን አደራ የሚያደርጋቸውን ነገሮች በፍጥነት ለኛ ማሳወቅ አለብሽ። ሁሉን ነገር ስለምታውቂው ላንቺ የምንነግርሽ ነገር የለም ብለው ተናግረው እጅግ ከፍተኛ ሆነ ወጪ አጋባቸው። ሙሽሮቹ ከሰርጋቸው በኋላ ወደ ጎጃም ደብረ ማርቆስ በታላቅ አጀብ ተሸኙ። ዘኑዬና ራስ በዛብህ ትዳሩን ተያያዙት። ዘነበወርቅ በተሰጣት ትዕዛዝ ራስ በዛብህ የሚያደርጋቸው አላስፈላጊ ድርጊቶች ስትመለከት መረጃዎችን እያስተላለፈች አንድ ዓመት ያህል እንደቆየች እርግዝናዋ ሰላም ሊሰጣት አልቻለም። በመጨረሻ በወሊድ ምክንያት ሕይወቷ ሊያልፍ በቃ። ባለቤቷ ራስ በዛብህም አጤ ምኒልክ ከጎጃም አስተዳዳሪዎች አንዱ አድርገው የሾሟቸውን ባለሥልጣን ለመግደል ማሴሩ ተደርሶበት በቁጥጥር ስር ዋለ። በቁጥጥር ስር እንዳለም የዘነበወርቅ ሐዘንና በድንገት የመያዙ ነገር እያብከነከነው በእስር ላይ ያለ ባለቤቱ በሞተች በአራት ወሩ፣ አባቱ በሞት በተለዩ በሁለት ዓመቱ ከዚህ ዓለም በሞት ተለየ። ውድ የአዲስ 1879 አድማጮች፣ የተሰጣችሁን ነገር በአግባብና በኃላፊነት መወጣት እንጂ እከሌ እኔን ለምን በለጠኝ ብላችሁ አትከፉ። በስራችሁ በልጣችሁ በመገኘት ውጤታማ ሰራተኛ መሆን ትችላላችሁ። ደግሞም መበለጥን ወቁ፣ የበለጠ እንድትሰሩ ያተጋችኋል። ሁሌ አሸናፊ መሆን ድክመትን ለማወቅ አስቸጋሪ ያደርጋል። ይህንንማ መቻጣ ነው። ከድክመታችን እየተማርን ስህተታችንን እያረምን ያጠፋነውን እያስተካከልን ኑሮን በአግባቡ እየመራን እንገኛለን። በዚህም ውጤታማ ሆነናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879